سيراك سلا درومي ستو مارتا انستو منا قرأي ودم برسوا لاي كوچت ويم كسواغا يودا في تسوا سلا اللو عيد اللم يموتي تدافنا تزتانو بلو سلمي اسبنو ونوم يعنين يموتي تزتان دقنا لما قسكس يتشنك ينين ناي مارتا قابتشا يزمنو تالاك مدباي قابتشا نبر بنيال كأنا بسوال تقرمال نبرا سيل كافونا تكتشنا لمن؟ قالتشو مكنياتهم قال اني يعطاو ينطاو مناج دها السوا يسنتو بالاباتنا مكوان تزر بمونوان يسنتو مكوان انتنا مسافنت لجوج ينوغس بيت سبوش جمر ورقنا انتفلش يالو دجسي تنوات انين مرتا بماغواتو من هاينتوا هايمانو تنيانات يالالا النبرا نجمرا انديتنو يتقنانياتشو عند پارتی لاینو ویت گنانیانو، آله، اونی تاون یاست آوسه. عند چونیان برات. پارتی لای سواند تو لمس کناتنو مسلی، کلی لش کارای دارانه بر. حتی که ویسلن برای تکمیت اچو منگاگر جنبرن. که اتکی گزی به حالا، مس عافت آله مستقبا. درست یم تو دمون وان تردد. سهول لوسی چفر ولد تاچنن مسلان ببنا چون دند مس عافت انستن سنوای یامشن. به من چرشا انده زاری تو رگیزی اصل فیال او کم بلاین یه سلکو کتران ستاین تلاییه کس انتسامت بوالا اندک انتز بلاین دول کلات بکترو تگنایی بیت این کالا یو بلا درک کالچ اندی تزانی گاب باوستن بروی منورو بشنت او مکینوها بسنت مکرا کمنور بس مندر گبتا بیت این کاییچ بوالا کزی بلت احبت بزی علم من علی یال کوا تزی لنیا بس انتين يوكن اندهونا لوكن تمال سامتا بيتو وصده چنينا كولا جو چوغارا ستوا ووكت چن تنشكو ايتو عباتوا سلا عباتي تيكوين منيا درقلو تال اهوكو تم الكواتشو اندهيد عالوين يمي تاوك عيد اللم سم كبر معارقي اللو الكواتشو عبابالا الكباني سيلو انجزي نگرون لما ساتر جسانيانو سم اللو الكواتشو وی تاچن کس و کس و دپولتی کامر را لاغری تونا لحظوس لفظ امتصرا اند با اند نگنگر کادر را گولیم بوالا آهون سلالی پولتی کاری تا من تاسب آلی آلو سر نک علیون لوت ایلای ماسبو ایلی سلال چو گیزی تو کوتتو لامن استی نگره آلو سلام ریت سریت سلام هایی منت سلات مرتا اوکو ام مزابات ساچاو ساچو سیاد دامتوی کویونا سلاعگر من ماتاوک، اندلهلو چو تاتو چلو، یه تشنک قرار وچت نه. اینجا سنت زمان بتب بن نه بتجست تاگلنی به مکرای گنا پانوون سرعت محبر با آن ده در لتافرسوی متفلگود. اگر آچون زبون ماتاوکتن، سرای لاتون وفزراش. یه حالای قوت نه چو سیلوی، نمک کالنی نه، لمن آن ناوک، ناوک کالنی چه، آلقاچو. من دنیم متاوکو، آلو. یادگیت کلتنیوچ یا بزوهانوچ سنجوچ اگر مونو آن لماوک من ممرام ریسفل کار. یال یا میتهایی تچ بچ نگرنه. یال کل ماسر داس موکر. دجله ناتوامت استماره چالو. منم متاوکم. دزینو یتشانو کوره وچیت نمیله. کسلاس هامت ولای بسیل داله نور ریالو. دنکورو دم وعلم ساله. یوکس فورد یونیورسیتی مروک نی. به پلیتیکا، به اقتصادی، لینگر، به دفع نوش سنجات لال انجی سنتای نتیمری سریت باعث آشن دارن کوان آتاوک منم متاوک آنگریلم یه مازنو لذی چاقری هال انجکف تانیه تصفا دان تبالو سو چج موده کنم به کنتر نوسلا فای نورت مالات نو یا سازنال یالو چی چوپین انم لکیزوی من یا سازنال کورون نتو یان دان به تولد یه تاریک نگه تاکتلو گیزی اون براسو هم سالنده گنام افتار یه مایک اریدت نو آروگیو سرات لادی سو تا ملکه کال لبت سلات چو دولا کر رشت اب تفترو کاؤن آهون کبیت آچو اسو تنیال سید مار تا متا گلاک گلچ بلی لاکن بیت متا ابیت نهید ستلی اب دشال اندی الکوات لامن بلا تا یکچی انده آباد شند از یاد فری تنگ راچو، ولت تنیا بیتاچو بدرسه. آسته بد بونی؟
አሽከሮቻቹ እንኳን ተማተው እንዲሁም ሲያያቹ አስፈራሉ። ምን እብድ ነው አልኳት ሳቀችብኝና አይምሰል ዳዲ ባንተ ላይ ያለው ያሳደሩ ግምጥሩ ነው። እኔም ገርሞኛል እንዴ አይነቱን ግትር ከየት ነው ያገኘሽው? እዚ እንደምታመጫቸው ሌሎች ጉረምሶች ዝም ብሎ አው እሺ የሚል አይደለም። ብዙ አንብቧል ግን የተሳሳተ አስተሳሰብ ነው ያለው። እሱ ልክ ማግባት አለብኝ ብሎ ልክ ይዞታል አለችኝ። እሺ ብዬ ሄድኩ። እንደመጀመሪያው ቀናችን ክርክር ተነስቶ ስለ ሜናርድ ሌንዝና ስለ ካርል ማርክስ አንስተን ስንከራከሩዋል። ከዚያ በኋላ የተገናኘን ስለ ኢኮኖሚ ስለ ፍልስፍና መከራከር የተለመደ ነገር ሆነ። አንድ ቀን የተናገሩኝ ሁልጊዜ ትዝ ይለኛል። የታሪክን ሂደት የሚያንቀሳቅሰው የመደብ ትግል ነው፣ ታሪክ ሰሪውም ሰፊ ህዝብ ነው በሚል እርስት ስንከራከር ቆየን። በኋላ ተናደው እኔ 30 ዓመት ሙሉ ምንም ታሪክ አልሰራውም ማለት ነው? አይደለም፣ ሰፊ ህዝብ የምትለውን ቶ ህዝብ እንደመሩት ነው የሚሄደው። ጌታ ነው ሞስኮ የጻፈውን ዘ ሩሊንግ ክላስ አላነበብክም? ዘ ትሬት ኦፍ ሲቪላይዜሽን ኢዝ ዲተርማይንድ ባይ ዘ ኤሊት ኢን ኤኒ ጊቭ ሶሳይቲ ይላል። ሰፊ ህዝቡን ተወው፣ ታሪክ ሰሪው ሰፊ ህዝብ ነው ብሎ ነገር የለም። ንጉሱ እንደኔ ታሪክ አልሰሩም። ለኢትዮጵያ ሞቻለሁ፣ ሰርቻለሁ፣ ግን ወጣቱ ትውልድ ውለታ ቢስ ነው፣ ከምን ላይ እንደበቀላቸው አላውቅም እያሉ ደምብዛታቸው እስኪነሳባቸው ድረስ ሲጮውብኝ ሰማውና ታሪክ ሰሪው ሰፊ ህዝብ ነው ሲባል እኮ ግለሰቦች በታሪክ ውስጥ ሚና የላቸው ማለት አይደለም። ወሳኙ ነገር ለየትኛው መደብ ነው የቆሙት ለሚለው ጥያቄ የሚሰጠው መልስ ነው ስላቸው፣ ለመሆኑ ለምንድን ነው እዚህ ቤት የምትመጣው ብለው ጠየቁኝ። ጥያቄው ስላልገባኝ ዱብዳ ስለሆነብኝ አልገባኝም አልኳቸው። ማለቴ ሰዎች እዚህ ቤት የሚመጡት ያለ ምክንያት አይደለም። ጡት ለመጥባት የሚመጡ አሉ። ሚስቴ እያለች እኔን ይጠይቁኛል። የእኔ ጡት ደረቅ ነው፣ ልጄን ክርስትና አንሳልኝ ብሎ የሚመጣው ሰው ቁጥር አይጣል ነው። ስንት ስራ የፈታ ቄስ እያለ የበላይ ጠባቂ እንደሆንላቸው፣ ለሹመት ለሽልማት እንድደግፋቸው እንዳማልዳቸው ደጅ የሚኮለኮሉ ብዙ ናቸው። የአንተ አላማ ግን የተለየ ነው። ምን ሊሉኝ ይሆን ብዬ እያላበኝ ሳስብ፣ ልታናድደኝ ነው የምትመጣው አይደለም? ስለ ዓለም ታሪክ በተለይ ስለ ኢትዮጵያ ከኔ ብዙ የምትማረው ነገር አለ። ግትርነትና ጥራዝ መጠቅነትን እውቀት አይደለም፣ ከመጽሐፍ ይልቅ እድሜ ብዙ አስተምሮኛል። ይህንን መቀበል አለብን። እንድትቀበል ባላደርግ ደግሞ እኔ ሰው አይደለሁም አሉ አላትና ነገር ነው ቆርጦ ሰብለን ይቅርታ ጠይቃል። ይቅርታው ለምንድን ነው? ለራስነቴ ስቦኝ ብዙ ነገር ተናገሩ። ይህን ሁሉ ያመጣሁትና በእኔና በአባቷ መካከል በተፈጠረው ፍልሚያ የኔና የማርታ ግንኙነት እየጠነከረ ሊሄድ እንዴት እንደቻለ ለማሳየት ነው አላት። ከማርታ ጋር ፍቅር፣ ከአባቷ ጋር ፍልሚያ መሆኑ ገብቶኛል ብላ ቀሪውን ታሪክ ለመስማት በመጓጓት እሺ ከዚያስ በኋላ ምን ሆነ አለች። ከዚያ በኋላማ ብሎ ታሪኩን ቀጠለ። እኔና ማርታ እያዘወተርን አብረን መውጣት ጀመርን። ከአባቷ ጋር ያለን ፍልሚያ ቀጠለ። ከጊዜ በኋላ ከማርታ ጋር ስለ ጋብቻ መወያየት ጀመርን። የመንግስቱ ለማን አላቻ ጋብቻ አንብበሻል? ጓደኞች መሆን ይበቃል፣ ስለ ጋብቻ ማሰብ ግን ከንቱ ነው ስላት፣ ለምን እንዲህ ትላለህ? እኔ ገንዘብ ወይም ማዕረግ አይደለም ማገባው፣ ሰው ነው። ያ ሰው ደግሞ አንተ ነህ። ገንዘብ አለኝ፣ የራሳችን ቤት ይኖረናል። ከአንተ የሚጠበቀው ቁጭ ብለህ መጽሐፍንና እኔን መውደድ ነው። ከዚህ የበለጠ ደስ የሚል ስራ ምን አለ? ምናልባት እኔና ድርሰትን እኩል ላትወደድ ትችል ይሆናል። ግድ የለም፣ ድርሰት የመጀመሪያ ፍቅር እንደሆነች ይገባኛል። ይህንን ያህል ራሴን ወዳድና ቀናተኛ ስላሉ ፍቅርን አልሻማም። ለሁለታችንም ጊዜ እንደሚኖር ተስፋ አደርጋለሁ ትለይ ነበር ሁልጊዜ። ፍቅራችን እየጠነከረ ሄደ፣ ግን ቀላል አልነበረም። እኛን ለማለያየት የማይደረግ ሙከራ አልነበረም ሲል ሰብለ ነገሩን አቋረጠችውና ቤተሰቦቿ አለች። ቤተሰቦቿስ አይደሉም አለ። ለጋብቻ የሚፈልጓት ሌሎች ሰዎች የመጥፎነታቸው ብዛት ጎበይ በረሃ ዘወትር ከሚያድር ርካሽ ሰው ጋር እየወጣሽ ለምን ቤተሰብሽን ራስሽን ታሰድቢያለሽ አሏት። ሊያጣጥሉ እየሞከሩ ነበር።
እውነት ውቤ በረሃ ታድር ነበር? ሳቀና አዎ ውቤ በረሃ አድር ነበር አለ። ግን ለብልግና ስል ብቻ አይደለም፣ ስለ ውቤ በረሃ ህይወት አንድ ልብ ወለድ ጽፍ ነበር። ስለ አንድ ነገር ሊጽፉ በተቻለ መጠን ህይወቱንም ጭምር እየኖሩ መጻፉ ጥሩ ነው። አለዚያ መጻፉ የህይወትን ትክክለኛ ነጸብራቅ ሊሆን አይችልም። ታትሞ ወጥቷል አለች። አይነጋ ለሊቱ አልታተመም፣ ተጽፎ ቁጭ ብሏል። አንድ ቀን ይታተም ይሆናል ብሎ የነገሩ መንስኤ ምን እንደሆነ ሲያስብ ቆየና፣ ማርታ ስትጠይቀኝ አልደበቅኳትም፣ ምክንያቱም ነገርኳት፣ ስለ መጽሐፉ አጫወትኳት። እሷ ነገሩ ቢገባትም አባቷ በጉዳዩ በጣም እንዳሰቡበት ነገረች። ከዚያም ከፍተኛ ተጽዕኖ እየተደረገበት ነው አለችኝ። ምንም ያደርጉ ይመስልሻል ታዲያ አልኳት። ውጭ ሀገር ሊልከኝ ካሁኑ ወስኗል ብላ እያለቀሰች ነገረችኝ። ወር በማይሞላ ጊዜ ውስጥ ወደ እንግሊዝ ሀገር ሄደች። እለያዘኝ ተከትያት ለመሄድ ወሰንኩና የነጻ ትምህርት እድል መፈለግ ጀመርኩ። ኬምብሪጅ ዩኒቨርሲቲ ያለምንም ችግር ማመልከቻዬን ተቀብሎ መልስ ላከልኝ። የአውሮፕላን ትኬት አመጣልኝ። ፓስፖርት ላወጣ ሄድኩ። ከነገ ወዲያ ተመለስ አሉኝ። የተባለው ከነገ ወዲያ ደረሰና ሄድኩ። ሌላ ሳምንት፣ ሌሎች ሳምንታት አለፉ። ነገሩ ገባኝ አለ። ምኑ አለች ሰብለ። እንግሊዝ ሀገር እንድሄድ የማይፈልግ ሰው እንዳለ አላት። አባቷ? ምናልባት። እንዴት አወቁና? ባለስልጣን ብዙ አይንና ጆሮ አለው። ምን አደረግክ ታዲያ? ሲራክ ትከሻው ነቀነቀና ምን ላድርግ ይችላሉ ብለሽ ነው አለ። ለተንኮሎ አልኩና የእንግሊዝ ሀገሩን ትቼ የአሜሪካን ሀገር መጻጻፍ ጀመርኩ። ሚቺጋን ዩኒቨርሲቲ እንደሚቀበለኝ አረጋገጠልኝ። ፓስፖርት ጠየቅኩ፣ በሶስተኛው ቀን ተሰጠኝ። ሄድኩ፣ ግን አሜሪካን ሀገር ለመቆየት አልቻልኩም። ለምን? ልቤ እንግሊዝ ሀገር ሆኖ እንዴት አድርጌ? እዛ ሆኜ እንግሊዝ ሀገር ነጻ ትምህርት ለማግኘት ሞክሬ ነበር፣ አልሆነልኝም። ጥዬ ተመለስኩ አላት። ዲግሪህን ሳታገኝ? ለዲግሪ ደንታ አልነበረኝም። ደራሲ ለመሆን የሚፈልግ ሰው ዲግሪ አያሻውም፣ የሚያስፈልገው ታላቅ ድርሰት ብቻ ነው። እሺ። እዚያ ተመልሼ አንድ አመት ያህል ከቆየ በኋላ ቀስ ብዬ ፈረንሳይ ሀገር ነጻ ትምህርት አገኘውና ማንም ሳይነቃብኝ ሄድኩ ብሎ እየተከዘ ኤክስ አሮጊቶችና ሽማግሌዎች ተሰብስበው ዕለተ ሞታቸውን የሚጠብቁባት ከተማ ናት። ቁጭ ብለው ሞት ያሸታሉ። ትክ ብለው የሚመለከቱት መቃብር ነው። እርጅናቸው የሚጋባ ይመስላል። ግን የኤክስ ሰማይ ሁል ጊዜ ጠራ ነው፣ ለመሬት የቀረበ ይመስላል። ማታ ጨረቃና ከዋክብቱ የተንጠራራ ሰው በእጁ የሚነካቸው ይመስላሉ አላትና፣ ደስታዬ ግን ይህ አልነበረም። ስለ ትምህርቱ ግድ አልነበረኝም። ማርታ ቅርቤ በመሆኗ ነበር የደስታዬ ምንጭ። እንደ በፊቱ በመካከላችን ያለው ውቅያኖስ አይደለም፣ እንግሊሽ ቻናል የተባለ የባህር ሰርጥ ነበር የሚለየን። ሰርጡን አቋርጣ መታ ትጠይቀኛለች፣ እኔም የሄድኩ አያታለሁ። ለእረፍት ሲዘጋ ጄኖዋ፣ ፍሎሬንስ፣ ቬነስ እየሄድን አብረን ያሳለፍናቸው ጊዜያት አሁን ትዝ ይሉኛል። በአይኔ ይመጣሉ ሲል አረ አለች ሰብለ ልውጥ ብላ። ስሜቷን ሳያጤን ታሪኩን ቀጠለ። እንዲሁ እያልን አራት ዓመት አለፈ። ክፍል የገባበት ጊዜ ቢቆጠር ከአንድ ዓመት አይበልጥም ሲል ምን ትሰራ ነበር ታዲያ አለች ከንፈሯን ጣል አድርጋ። እጽፍ ነበር፣ መዶሻና ማጭድ የሚል አርዕስት አንድ ልቦለድ ድርሰት ጀምሬ ነበር። ፈረንሳይ ሀገር በነበሩ ኢትዮጵያውያን ተማሪዎች ህይወት ላይ የተመሰረተ ታሪክ ነው። ፈረንሳይ ሀገር በደረሰሱ በስድስተኛ ወር ውስጥ ሁሉም አርኪሳ ይሆናሉ። የካፌ አብዮተኞች ይበዙ ነበር። በተለይም አዲስ የተለወጡ ከኛ ወዲያ ማርኪሳዊ ላሳር ነው በማለት ያስቸግሩ ነበር። ትንሽ እውቀት አደገኛ ነው። ታዲያ ይግረምሽና አብዛኛዎቹ ተራማጅ አብዮተኞች ማርኪሳዊ የሚሆኑት ዲግሪያቸውን እስኪያገኙ ድረስ ብቻ ነበር። ዲግሪያቸውን እንዳገኙ ማርክሳዊ ጭንብላቸውን አውልቀው ጥለው በሚቀጥለው አውሮፕላን ወደ አዲስ አበባ ጭልጥ የሀገራቸውን ዘፈን እየዘፈኑ። የምን ማርክስ? ግን ጥቂቶች ሀቀኞች ነበሩ። ከነዚያ ውስጥ አንዱ ጓድ መዶሻና ማጭድ የምንለው ነበር። ከደረቱ የመዶሻና ማጭድ ምልክት አይጠፋም።
የሚተኛበት መኝታ ቤት ግድግዳው በሙሉ በመዶሻና ማጭድ ስዕል የተሸፈነ ነበር። እሱም እንደኔ ለድግሪ አይጨነቅም ነበር። እዚህ የመጣ ነው ብጣሽ ወረቀት ለማግኘት ሳይሆን እውቀት ለመገብየት ነው ይለኝ ነበር አዘውትሮ። ታዲያ ፈረንሳዮችን አይወድም። ስለ ቋንቋቸው ያላቸው ትምክህት ያናድደዋል። የድመት አይን የሚመስሉ አይናቸው ያስጠለዋል። ነጭ ፊታቸው ለምጽ ይመስለዋል። እኛ የአክሱምን ሐውልት ስንሰራ ነጮች ሲባሉ ዋሻ ውስጥ ነበር የሚኖሩት። እኛ ክርስትናን በተቀበልንበት ጊዜ እነሱ ከአውሬ ባሱ ሳባዥ ነበሩ ይላል ከጥላቸው የተነሳ። በዚህ የተነሳ ፈረንሳዮችን ቢሞቱ አይጠጋም፣ ኢትዮጵያኖችንም አይወድም። ኢትዮጵያዊ ከአፍንጫው አርቆ የሚያስ ፍጡር አይደለም የሚል ፈሊጥ ነበረው። የሚያስጠጋው እኔም ብቻ ነበር። አንተ ድግሪ አሳዳጅ አይደለህም፣ እውቀት ፈላጊ ነህ፣ የሰው ነገር ይገባሃል ስለሚለይ ያምነኛል። አለበለዚያ ብቸኛ ነበር። ከጊዜ በኋላ እኔ ካላጀብኩት ከቤት መውጣቱን ተባው።